السلام عليكم ورحمة الله وبركاته. سلام تينا يستلن ودنا يتكبراتو يفي في أغارو يوتيوب تكتاتيوج بمولو اندي ناتو سلام نو انيقا هلو سلام ود تكتاتيوجي زاري دمو إجي لاتو يمتاو تيتو ست أسرار نو تو ودو تالاتو بي تسفادر قالو ينكو تداتو تشير لايك سبسكرايب بمادرك ابيتون يكالاك ألو نباروش دمو شير لايك بمادرك ለወዳጅ ለዘመድ እንዲደርስ አድርጉ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ተከታተሉኝ። እንደምታዩት እዚህ ጋር ለብ ያለ ውሃ ላይ 3 ማንኪያ የሾርባ ማንኪያ 3 ስኳር አድርጌያለሁ። በመቀጠል አንድ ደግሞ እርሾ የሾርባ ማንኪያ አንድ እርሾ አድርጌያለሁ ማለት ነው። ውድት ቤተሰብ እንደምታዩት እንዲህ በጥብጠን ትንሽ ጊዜ እናስቀምጣለን ኩፍ ስኪል ማለት ነው። አሁን እንዴ ኩፍ ብሎልናል። አሪፍ ካልሆነ ካሜራው እንደዚህ ካላይ እንትን አይልም ማለት ነው። ቆንጆ ስለሆነ በዚህ መልኩ እዚህ ጋር እንደምታዩት ዱቄት 4 ብርጭቆ ነው መጠቀመው ወይም ደግሞ 4 ካብ ማለት ነው። ዱቄቱን በዚህ መልኩ እንዴ ከነፋን በኋላ በዚህ መልኩ ከነፋን በኋላ ዱቄቱን በወንፊት በደንብ ውስጡ ለቀቅ ይልልናል። የምንሰራው ነገር ኬክም ይሁን ዳቦም ይሁን ምንም ይሁን ስንሰራ ማለት ነው። እንደምታዩት 2 እንቁላል ጨምሬያለሁ። የሻይ ብርጭቆ ሩብ ዘይት አድርጌያለሁ። 3 ማንኪያ ወተት ፓውደር አድርጌያለሁኝ። ጨው ጨመርኩ ማለት ነው። እንደምታዩት በዚህ መልኩ በደንብ ባርጌ እንደዚህ ካዋሃድ ነው በኋላ በዚህ መልኩ በደንብ ካዋሃድ ነው በኋላ በደንብ መታሸት አለበት። ቶስት ከውጭ ገዝተን ከምንበላ ማለት ነው በቤት ውስጥ ሰርተን ኦቨን ካለን ሰርተን ብንጠቀም አሪፍ ነው ላለው ማለት ነው። በጣም ቆንጆ ጣፋጭ ለስለስ ያለ የቶስት አሰራር ነው። ተወዱታላችሁ ብዬ ተስፋ አድርጋለሁ። ሁላችሁም በየቤታችሁ ሆናችሁ ሞክሩት። ደረቅ ካለ ውሃ ትንሽ ጠብ ታረጋላችሁ። ለብ ያለ መሆን አቡካኩን ይውት ሊጡን። አሁን ደግሞ የገበታ ቂቤ ዝብዳ ማለት ነው 1 ማንኪያ የገበታ ቂቤ አለ። እሱን እንደዚህ እንጨምርበታለን በመጨረሻ ማለት ነው። በደንብ አድርገን እሱንም እናሽዋለን። በደንብ መታሸት አለበት ውድ ቤተሰብ። ሊጡ በደንብ ሲታሽ በቃ እንደ ኬክ ነው የሚሆነው። ቶስቱ ራሱ በጣም ቆንጆ ለስላሳ ጣፋጭ ቶስት ነው የሚሆነው። እንደምታዩት እንደዚህ ካቡካን በኋላ ከድነን እናስቀምጠዋለን ለግማሽ ሰዓት 45 ደቂቃን ብናስቀምጠው ችግር የለም። በዚህ መልኩ ኩፍ ብሏል። እንደምታዩት የቶስት ባትራ እዚህ ጋር አለ። የምትፈልጉ ሺኤን ላይ ኑን ላይ ሺኤን ላይ ቲክቶክ ላይ ታገኙታላችሁ። ሺኤን ላይ ብትጠልቡት ደግሞ አሪፍ ነው። ሳውዲ አረቢያ ያላችሁ ማለት ነው። ቲክቶክ ላይ እና ሺኤን ላይ አታጡትም። ሺኤን ላይ ነው አብዛኛው የሚኖረው ግን እንደዚህ በዚህ መልኩ ካንተ ካልቁ በኋላ ሁለት ቦታ እንደዚህ አንከፍለውና በዚህ መልኩ አስተካክለን በደንብ አድርገን አሪፍ አድርገን በዚህ መልኩ ወደ ባትራው ላይ እናስቀምጣለን ማለት ነው። በመጀመሪያ ባትራውን ትንሽዬ ዘይት ለቅለቅ እናደርጓለን። ክዳኑንም እንደገና ደግሞ የውስጡንም በደንብ ዘይት መቀባት አለብን ማለት ነው። ሳይበዛ ዘይቱ ሳይበዛ። ከዚህ በመቀጠል እንደዚህ ካደረግነው በኋላ እንደምታዩት ከላዩ ላይ ትንሽ ዘይት እንቀባና ዘይቱን ቀብተን እናስቀምጠዋለን። በጣም ቀላል አሰራር ነው። ሁላችሁም ሞክሩት። ከወደዳችሁት ሼር፣ ላይክ፣ ሰብስክራይብ እያደረጋችሁ አበረታቱኝ። እንዲከድነን
لجم ماي ساعت ملسن بزي ملكو الناس قمت أهلم مالتنو عون كجم ماي ساعت بولا تملسنات عندما تايوت بزي ملكو كوف بلوال مالتنو عون ودا أوفناتشن أمي دارلن مالتنو أصاب أستيت كالاتشو بيتسب كومنت لأس قمت أولين بدستا أقبلالو مالتنو ملسن لاتشو ألو ود تاكتا تايوتشي عون أندزي كو أوفنوست أوت إتشي أيو تما أندي تاباتو أندي ميامر أياتشوت أندي تاباتو أندي ميامر بك بزي ملكو سارتاتشو لالي جلاواكي تمرتي بيت توات توات تما تماري كال أندزي يلوز كيبين بيهون جبنام تشيزم كالاتشو كابا كابا كاتشو لرجو تشماسيا زم مست قرصاتشونم بلتاو مهيدي يتشلالو مالتنا ود بيتسب تودو تالاتشو يتسفا عدر قالو بزي مالكو دمو توستو يهو اندام التايوت يهو جون توستنو مياسنك او مالتنا ود بيتسب بزي مالكو انقرد وعلان مالتنا بد اماريف تافاج قلالي يهوني يتوستا سرانو دو التايوت ايو تنجدي اندي تاباتو اندامي امرا ياتشوت لسلاسيو ايو سيبالا راسو بد امنا ميت افتاو اندازي سن قورتن بد امو مفرام مهوني لبتن بزي ملكو قورتن ياو يتوست انتنا اندازي سلونا مالتنا ياتشوت ودي بيتسب اندي تاباتو اندامي امر تودو تالاتشو يتاسفو عدر قلوين ودو يتاسب قودو داتشو تشير لايك سبسكرايب عدركو وميكاتلو فيديو سكامن نقنان يدرس ودو يتاسب السلام عليكم ورحمة الله وبركاته باي باي.